ሰላም ሰላም፣ እንደምን አላችሁ? ሰላም ናችሁ ሆይ? እንኳን ለእኩለ ጾም በሰላም አደረሳችሁ። ነገ ደብረ ዘይት ነው። ዛሬ የጥቅል ጎመን ጥብስ አብረን እንሰራለን። ለቻናሌ አዲስ የሆናችሁ ሰብስክራይብ፣ ላይክ በማድረግ ቤተሰብ ይሁኑ። ሽንኩርታችንን መጥበሻ ላይ እናደርጋለን። አሁን ደግሞ ዘይት እናደርጋለን። ዘይት አድርገን ትንሽ ጠበስ ጠበስ እናደርገዋለን። አሁን ዝንጅብልና ነጭ ሽንኩርቱን እጨምራለሁ። አሁን ደግሞ ካሮቱን እጨምራለሁ። አሁን ደግሞ ጥቅል ጎመኑን ጨምራለሁ፣ ይጠብሰዋለሁ ማለት ነው። አሁን ጨው ጨምራለሁ። አሁን ደግሞ ቤል ፔፐርስ እጨምራለሁ። Thank you.
አሁን ይበቃዋል። ቆንጆ ሆኗል። ይሁን እንደምታዩት በጣም ቆንጆ ነው። ጥብስባ ተስለያዩ አትክልት ምግቦችም ሰርቻለሁ። የሽምብራ ሳውጥም ሰርቻለሁ። በጣም ቆንጆ ነው። እንዳይረዝም ብዬ ነው ይሄንን እንትን ያልኩት። በተረፈ ለክርስትና እምነት ተከታዮች በሙሉ እንኳን ለእኩለ ጾም አደረሳችሁ ብላለሁ። እዚህ ጋር ደግሞ በጎን ቡናችንን እንቆላለን። ይሄው እንደምታውቁት ቆንጆ ቡና አፍልቻለሁ። እንግዲህ ለዛሬ ይሄንን ነው ይዤ የመጣሁት። በሌላ ቀን ደግሞ ሌላ ነገር ይዤ እመጣለሁ። ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ፣ ላይክ በማድረግ ቤተሰብ ይሁኑ። ለዛሬው አመሰግናለሁ። ባይ ባይ።